سناء تروي حديثا مريقا وضياء. ኢስላም እንደ ምዕራብ ዓለም በቦይፍሬንድ እና ገርል ፍሬንድ ስም ተገናኝተው መቅበጥና በፍቅር ስካር ዋንጫም ያነሱበትን ሁኔታ አውቀና ይሰጥም። ፍቅር ሁሉን ያሸንፋል የሚለውንም ምዕራባዊ ልቦለድ አውቀና ይሰጥም። በፊልም በድራማ በዘፈንና በስነ ጽሁፎች ውስጥ እንዲሁም በተለያዩ ሚዲያ ማሰራጫዎች ላይ የምናያቸው አይነት የፍቅር ልክፍት በኢስላም አውቀና የማይሰጠው የተወገዙና የተከለከሉ ተግባራት በመሆናቸው እንድንቆጠብ ይመክረናል። ለሰው ልጆች ተከክለኛ ጥቅመን በማሰብ ቁርአን እንዲህ ይላል፣ ዝሙትን አትቅርቡ፣ ራቁት፣ ለዝሙት የሚዳርጉ ተግባራትንም አትፈጽሙ፣ መንገድነቱን ከፋ በማለት በፍቅር ተነድፎ መሰቀያየትን ገና ከምንጩ ለማድረግ ስርዓትን ዘርጋ ሃይማኖት እስልምና ሲሆን ሰዎችንም በእስላም መመሪያ ጥላ ስር መጓዝ ከቻሉ ከእንዲህ አይነቱ የስቃይና የመከራ ህይወት ለመዳን ብቸኛው መንገድ ይሆናል። ፍቅር በእስላም ልዩ ትርጓሜ ያለው በወር ፍቅር ተደናብሮ በፍቅር ልክፍት ደጃፍ የሚጸድቁበትን ግድግዳ ነጥሮ እንደሚመለስ ፋስ የጋብቻ ጉዳይ ሲነሳ ጀርባ የሚሰጣጡበት ሁኔታ አጥብቆ የከለከለና ያገደ እምነት እስላም ብቻ ነው። ሙስሊም ወዶ የሚያፈቅረው ለአላህ ሲል ብቻ ነው። ሲጠላም እንዲሁ ለአላህ ሲል ብቻ ነው። እስላም የሚያስተምረን በተቃራኒ ጾታ መካከል ትክክለኛና ተፈጥሯዊ የሆነ ግንኙነት እውነተኛ ፍቅር ሆኖ የሚሰምረው በጋብቻ ብቻ መሆኑን ነው። ለሁለት ተፋቃሪዎች ጋብቻን የመሰለ ጥሩ የፍቅር ማጎላበቻ መድረክ የለም ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በእስላም በጋብቻ ውስጥ የማይረጋገጥና የማይጎለበት የጓዳ ፍቅር ብሎ ነገር የለም። እንደ ምዕራቡ ዓለም የወንድና የሴት በፍቅርና ጓደኝነት ስም ለዝሙት መዳረግን አይቀበልም። በልብ ወለድ ፍቅር፣ በሲኒማ የምንመለከተው ሮማንስ ፍቅር በእስላም ቦታ የለውም። ለጋህዱ ዓለምም የሚመጥንና በፍጹምም ሊተገበር የሚችል አይደለም። በእስላም ፍቅር ማለት ከእምነት ጥልቀት የሚመነጭ መንፈሳዊ ጥንካሬን ግምት ውስጥ ያስገባ ሲሆን መልካም ስነ ምግባር ያልተየበት ፍቅር ተጀምሮ እንደሚቋረጥ መንገድ ነው። አያዛልቅም መጀመር እንጂ ቀጣይነቱን ብዛም አይታሰብም። ለዚህ አባባላችን የሚያውቁትን የቅርብ ሰዎች የፍቅር ታሪክ ለማየት ይሞክሩ የምለውነት መሆኑን ብዙም ሳይርቁ ማረጋገጥ ይቻላል። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶስት ነገሮች በአንድ ሰው ውስጥ ከተገኙ የኢማን ጥፍጥና አግኝቷል ወይንም ጥሩ የእምነት ደረጃ ላይ ይገኛል ብለው በጠቀሱበት ሐዲስ ላይ አንድን ሰው ላላህ ብሎ ማፍቀር ወይንም መውደድ ላላህ ብሎ መጥላት መቻሉ አንዱ እንደሆነ ገልጿል። ይህ ማለት ፍቅር በእስላም የተቀዋ ውጤት እንደሆነ ያሳያል። ያለ ተቀዋ ያላላህ ፍራቻ ፍቅር አርቲፊሻል ነው፣ ዘላቂነት የለውም። እስላም እንደ ምዕራቡ ዓለም ከመጋባታቸው በፊት መዳራትን የሴትና የወንድ በጓደኝነት ስም መጣመረንና ከጋብቻ በፊት አካላዊ ግንኙነትን ማድረግ አጥብቆ ሐራም ወይንም ክልክል ያደርጋል። በምዕራቡ ዓለም ብዙዎች ለወሲብና እንስሳዊ ፍላጎታቸውን ለማርካት ሲሉ ብቻ የተጣመሩና ለዚሁ ያደሩ በመሆናቸው ከቀን ወደ ቀን የፍቺ ቁጥር በከፍተኛ ሁኔታ እየተበራከተ መጥቷል። ፍቅር ብቻውን የሁለት ተጓዳኞችን ተሰሰር ዘላቂ ያደርገው ፍቅር በኢማን ወይንም በመንፈሳዊ ጥንካሬ ካልታቀፈ ወይንም ደግሞ መሰረቱን የእምነት ጥንካሬ ላይ ካላደረገ ፈራሽ የመሆኑ ጉዳይ ሳይታለም የተፈታ ነው። በስጋዊ ፍቅር ብቻ የተሳሰሩ ተቃራኒ ጾታዎች ፍቅራቸው እንደ ስኳር የጣፈጣቸውን ያህል ወደ ጋህዱ ወይንም እውነተኛው ዓለም ሲገቡና ሲቀላቀሉ እንጨት እንጨት ይላቸዋል፣ የጣፈጣቸውን ያህል ይሰለቹታል። እንዲሁም ለሌላ ችግር ሲጋለጡ ማየት የተለመደ ነው።
عند الإسلام سنعيو بافلاورت فكر وددكو وددكوش بميلي سكار منفسين عوزه عندو يلي لونو بكات نايمان ساعت أمان ميجباب بتيوت زلاكي نتاينو روم كدمزق جتيالو قابتشا باكالاوي بتلاي بتشايتة أمرنا بدمنت سايف اللاغوت بتشايتة جبايد اللم بإسلام وييتا يهيوت تقوادانين لممرت الجيقوة سانيو نقر الله المفرات وينم تيكوانو نبزي إمنو نبي محمد صلى الله عليه وسلم باند حديثاتشو سويج سيتلج الارات نقر عقبات هالكالبو هلا مكراتشون سياتنا ككو يدين بالبيتوان بمياز الدلين يهون بمالت لتوكوانا إيمان بالبيت تقرأ ستوال يه كالوننا مسارتو وچاو بيت بچاكوانا الجهة مدافاشهون يفلتون نقرات تاقيني بمالت رقموان ينسنل لقاب جايوت وچاو بيت سقاوي يفكر سميت واقاي اللوم عاسفل قميالن اندالونا متاوكين وربتال نقرقن كدميالي ستونا تقرأت لي الدرق بيتي ميقبوانو نقر بنور تقوى يملت انكارينا تروسنا مقبار مغن اندال لبت المقلس انجي بمسارتو فكر نتأم وينم لكون اسكال اللفنا حرام وينم كل تقبارو اسكال كتتن درس يميت اللان نامي وقزاي دلم واندمو نسيت مسفرتاتشو ايمان النامي الكامسنا مقبار اسكون درس يافكرو تننا يوددو تنسو مقباتي جلالو يهم مالت بتك ارانيو ركاشنا سقاوي سميتاي فكر لاي بتشاهونو سايون مسارتون ايماننا تقوى وين مالله المفرات عدرقو ترو بحارين تملكتو كوهونا يهني تداري تباركنا يتك الدسيونا المالتاتشنو كزي بتك ارانيو ساي فاكرونا ساي واددو وينم سميتاي مساساب ساينور تداري مي مسارتو ساوج لكبات جگرن دمي دارقو በተደጋጋሚ ታየውነተው ነብዩ ሰለላሁ ዐለይሂ ወሰለም ይሄንን አስመልክተው ለሁለት ለተፋቀሩ ግለሰቦች ከጋብቻ የተሻለ ፍቅርን በአግባቡ ለመጠቀም የሚያስችል መድረክ የላቸውም ሲሉ ተደምጧል። ሁለት ተቃራኒ ጾታዎች መካከል ከጋብቻ በፊት አጋጣሚ ሆኖ መፋቀር መዋደድና መፈላለግ ቢፈጠር ያለምንም ህገወጥ ተግባርና ግንኙነት ወደ ትዳር ማምራት ይኖርባቸዋል። ቀደም ሲል የተጠቀሰው አይነት ችግሮች እንዳይከሰቱ ከፍተኛ ጥንቃቄ ሊያደርጉ ግድ ይሆናል። በጥቅሉ የፍቅር ግንኙነቶች የተለያዩ ጉዳቶችን ማስከተል የሚችልበት ደረጃ ላይ ከደረሰና መጨባበጥ መሳሳም ከሰው ተገልሎ አንድ ክፍል ውስጥ መቀመጥ ረጅም ሰዓት በስልክ መጀናጀንና ሌሎችንም ከልክልና ህገወጥ ተግባሮች ከተከናወኑበት በእስላም የተከለከለና ህገወጥ ተግባር መሆኑ ነው። እዚህ ላይ ልብ ሊባል የሚገባው በትክክለኛው መንገድ ላይ ተመሰረተ ማፍቀርና መዋደድ እንዲጠፋንሽም ምክንያቱም የሰው ልጅ ሲፈጠር የተሰጠው ተፈጥሯዊ ባህሪ ነው። ወንድ ሴትን ሴት ደግሞ ወንድን የሚፈልጋቸው መስጠር ይሆ ነው። የሰው ልጅ በመድር ላይ ይህን ያህል በስቱና በርክቶ የመታየቱ ምክንያትም ይኸው በመዋደድና በመፋቀር ላይ ተመሰረተ የትዳር ግንኙነት ነው። ያለ ፍቅርና መዋደድ ያለ መዋደድና ረህማ ህይወት ትርጉም አይኖራትም። ጣማንም ያጣች ደረቅና ሻካራ ትሆናለች። በህይወት መኖር አስቸጋሪና ከባድ ይሆናል። በእውነተኛ ፍቅር ላይ ተመስርቶ ከሸሪዓዊ ድንበር ሳይፈነግጥ መረዳዳትን፣ መተሳሰብን፣ መተዛዘንን፣ መሳሳብን ግምት ውስጥ ያስገባ የተቃራኒ ጾታ ግንኙነት ወይንም ፍቅር ለትዳር ህይወት ወሳኝና አንገብጋቢ ነገር ነው። በዚህ መልኩ የሚመሰረት ትዳር ከእውነተኛ ፍቅር የመነጨ መሰረቱን ተቋና የእምነት ጥንካሬን ያደረገ ግንኙነት በመሆኑ ሁሉም ያስፈልጋል። ይበረታታል። በትዳራችን ርካታ እንዲሰማንና ለተሻለ ነገር እንድንዘጋጅ ያደርጋል። ይህን አለመቀበል ማለት ከሰባዊነት ውጪ እንደመሆን የሚቆጠር ነገር ነው። የሰው ልጅ ተፈጥሯዊ ባህሪ ለማጥፋት እንደመሞከር የሚቆጠራል። በዚህ አይነት የፍቅር ግንኙነት ላይ ተመሰረቱ ትዳሮች አላህን ሱብሃነሁ ወተዓላ ተረጋግተንና ሰብሰብ ባላምሮ በአግባቡ ለመገዛት እንድንችል ውስጣዊ ጥንካሬ የሚሰጥ መሆኑን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲገልጹ እንዲህ ነበር ያሉት። አንድ ያላህ ባሪያ ጋብቻን ከፈጸመ ግማሹን የዲና ካላም ዋልቷል በቀሪው ግማሹ አካል አላህን ሱብሃነሁ ወተዓላ ይፍራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምን ለቀው ማንኛውም ቪዲዮ እንዲደርሳችሁ ክብ መልእክቱን ቢላል የምትለውን በመጫን ሰብስክራይብ ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ይችላሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።